የ1983ቱ አስተዳደራዊ ለውጥ መዘዙ አስከፊ ጉዳት እንዳያስከትል ለሀገር አድን ስራ ባርት ሻግሮ ከተመለሱት መካከል ይገኙበታል። ያኔ ከእንግሊዝ ሀገር የመጡት አንጋፋው ፖለቲከኛ በስራ አጋጣሚ ያወቋቸው የህወሓት ሰዎች ውሎ አድሮ ዛሬ የታየውን መርዛቸውን እንደሚረጩ ባጭር ጊዜ ውስጥ መገንዘባቸውን ያስታውሳሉ። እኔ በሶስተኛው ወር ነው ስራ ለቃለሁ ያልኩት። እነሱ የተወሰነ ነገር ብለው ነው ያስቆሙኝ እና እንደ አመት ከምናምን ነው የሄድኩት በአጠቃላይ ከእነሱ ጋር። በዛ አጭር ጊዜ ውስጥ ዛሬ የሚሰሩትን ነገር በሙሉ ከዘረፋው አንስቶ እስከ ጠቅላላ የሰብአዊ መብት ጥሰቱንም ሌላውንም ግፍና በደል ሊፈጽሙ የሚችል እምቅ ኃይል ያላቸው እኩይ ድርጅት እንደነበርና ሰዎቹ ከሀገርና ከህዝብ ከወገን ጋራ ምንም አይነት የተያያዘ በቀጭን ክር እንኳን የሚያያዝ ግንኙነት የሌላቸው ሰዎች መሆናቸውን መረዳት የቻልኩ። ህዝብና ጊዜ ውሳኔ ሰጥተው የሽብር ቡድኑ አመራሮች በስልጣን ሽግግር ወቅት ማንም ያላገኘውን እድል አግኝተዋል ይላሉ። ቀጥሎም በስልጣን ዘመናቸው የከውኗቸውን እንግልቶች መልክ ቀይሮ ማስቀጠል መፈለጋቸው ግን ፈጽሞ ሊገባቸው እንዳልቻለ ተናግረዋል። እንግዲህ የፈጸሙትን ወንጀል አስበው በሰብአዊ መብት ጥሰት ደረጃ ሰውን ያኮላሹ ጥፍር የነቀሉ 50-60 ሺህ ሰው በ15 ቀን ውስጥ ነው ያሰሩት። ያለው ምርጫ 97 ወቅት ወስደው በኮንሰንት በወታደር ካምፖች ውስጥ ነው። አንዳንዶቹ ቦታዎች ላይ አዞዎች ሁሉ የበሏቸው ታሳሪዎች አሉ። እኔን አስረው ነበር 5000 እስረኛ የታሰረበት ዝዋይ የምርጫ 97 ያንን 5000 እስረኛ ኤድስ በተስፋፋበት አገር ላይ በጋራ ምላጭ ነው ጸጉሩን የላጩት ያለው እና አሸዋ ላይ አንበርክከው የጠጠር ላይ አንበርክከው ነበረ ሲያስኬዱት የነበረው። እኔን አይኔን በሰደፍ መጥቶ ለመጥፋት ትንሽ ነው ቀርቶት የነበረው ያለው። ከዛ በኋላ የሰሩት ማአት ወንጀል አለ። በዚህ ላይ የዘረፉትን ሀብት ግምት ውስጥ ብታስገባ $30 ቢሊዮን ይባላል ያለው በእርዳታ የመጣው በፎልስ ትሪ ግን እኔ ስደምረው ወደ 100 ቢሊዮን ነው የሚደርሰው ያለው የዘረፉት ሀብት ከውጭ ሀገር $4-5 ቢሊዮን የኢትዮጵያውያን ወደ ሀገር ውስጥ የሚልኩት ገንዘብ በሙሉ በእነሱ ዘርዛሪዎች ውጭ ሀገር ነበር የሚቀረው የነበረው። እንግሊዝ ሀገር የማቀው በአት ዘርዛሪ የነበረበት ሁኔታ ጠፍቶ አንድ የትግራይ ተወላጅ ብቻውን የእንግሊዝን ገንዘብ ዘርዛሪ ሆኖ የተቀመጠበት ሁኔታ ነው የነበረው ያለው። ሌላም ሀገር ላይ እንደዚህ ነው። እዚህ ገንዘብ ሲሰጡ ሰዎች እንዲያዙ አድርገው ከነሱ ሰዎች ውጪ በውጪ ገንዘብ እንዳይዘረዘር ነው ያደረጉት ያለው። ያንን በስልጣን ላይ በቆዩበት ዘመን ስታባዛ ከውጭ መንግስታት ተሰጠ እርዳታና መልሰው ካወጡት በላይ ነው ያ። ሀገራዊ ለውጡ እውን ሲሆንና የሽብር ቡድኑ አመራሮች የሰላም አማራጭ ሲቀርብላቸው ከፍርሃት የመነጭ አድርገው እንደሚቆጥሩትም ጠቁመው እንደነበር ገልጸዋል። የልብ ልብ እንደሚሰጣቸውና ወደዛ እንደሚወስዳቸው በተቻለኝ መጠን ለማስረዳት ለተለያዩ አካላት ሞክሬያለሁ እና ይሄንን አይነት እርምጃ በሚወስዱበት ሰዓት ላይ የሰሜንን ህዝብ በሚያጠቁበት ሰዓት ላይ ከዛም አልፈው ጭራሽኑ የሰሜንን እዝ መሳሪያ ተይዘው ቀጥታ አዲስ አበባ እንገባለን ብለው ነው እነሱ ያሰቡት ያለው። መንግስትን ገልብጠን በቦታው እንመጣለን ብለው ነው። አሁን የሚያወሩትን ተረድተው ይህን እንደሚያደርጉና የዚህ አይነት ሙከራ ለማድረግ እንደማይመለሱ አውቀው ነበር። የህዝብ ኑሮ በማመቻቸት የሚገኝ እርካታ እንዳለ የማይገነዘብ ለግል ጥቅም የሚውል ቅራቅንቦን ብቻ የሚያሳድድ ስብስብ የሀገርን ህልውና አደጋ ላይ ሲጥል ዋነኛው ሞጋች ራሱ የትግራይ ህዝብ መሆን እንደነበረበት ምክንያት ያሉትን ያስረዳሉ። ከኢትዮጵያ ጋር በመሆን የሚያገኘው ጥቅም በጣም የላቀ የሚሆነው የትግራይ ህዝብ ነው። የትግራይ ህዝብ በምን አይነት ስሌት የእነሱን አመለካከት ተቀባይ ይሆናል ሊሆን ቻለ መጥቶ ይሄ የሚያወድመው የሚያጠፋው ሊሆን እንደቻለ ሊገባኝ አይችልም። ምክንያቱም ድሃው ከኢትዮጵያ ሌላው ድሃ ህዝብ ጋር በከፍተኛ ጥቅም የሚገናኝበት የሚመሳሰልበት፣ ኢንፋክት የእሱን ድህነት መቀየር የሚቻለው ሀገራዊ ድህነቱን ጭራሽ ሆኖ በማጥፋት እንደሆነ የሚያጣ ህዝብ አይመስለኝም ያለው። አሁን አንጋፋው ፖለቲከኛ አንዳርጋቸው ጽጌ በህልውና ዘመቻው የድርሻቸው ለማበርከት ሀገር ቤት ናቸው። በመላው ዓለም የኢትዮጵያን እውነታ በማስረዳት የሚተጉ ሁሉ ተጽዕኖቸው ጉልህ ስለሆነ በስራቸው ሊበረቱ እንደሚገባ ያሳስቡ ሲሆን፣ በልዩነት ከኢትዮጵያውያን ጋር እየተሰለፉ ያሉ ኤርትራውያን ምስጋና እንደሚገባቸውም ጠቁመዋል። የውጭው እንቅስቃሴ ትልቁ ትርጉሙ እኔ ለሀገራችን ህዝብ ነው ብዬ ማስባለሁ። በውጭ አብሮት የሚያመው የሚቆስል የሚደማ ስሜት ያለው የሚደርስበትን የኢትዮጵያ ህዝብ የሚደርስበትን ውርደቱ አድርጎ በማንኛውም ሁኔታ ከጎኑ የሚቆም ወገን እንዳለው በአደባባይ በዛ ቁጥር ማሳየት መቻሉ እዚህ የሚፈጥረው ትልቅ ብርታት አለ። ግን አንድ ነገር እዚህ ላይ አጥብቄ መናገር የሚፈልገው ነገር ዝም ብሎ በጥቅሉ አፍሪካውያን እና ካሪቢያን ሲሳተፉበታል ብቻ አይደለም። ሲግኒፊካንት የሆነ የተለየ አስተዋጽኦ እያደረጉ ያሉት ኤርትራውያን ለብቻቸው መጠቀስ አለባቸው። ኢትዮጵያውያንና ኤርትራውያን ናቸው።
አሁን የታዘው ተልኮ ህዋትን ታሪክ ማድረግ ይገባዋል ያሉ ሲሆን ቡድኑ ወረራ በፈጸመባቸው አካባቢዎች ያደረሰው አይነትና ደረጃው የተለያየ ሰባዊና ቁሳዊ ጉዳትን ማከም ከዛም ወደ ግዙፉ ሀገርን በጽኑ መሰረት ላይ ማኖር ኃላፊነት መዞር ይገባልን ብሏል። የወያኔን አይነት ሀገር የማፍረስ ስራ በጣም በቀላሉ ነው የመከት ነው። ነገር ግን በውስጣችን ስርዓት ያለው መንግስታዊ ስርዓት የህዝብን ያስተዳደር ጥማት ማርካት የማይችል ስራአጥነትን መቀነስ የማይችል የኑሮ ደህንነትን ማስተካከል የማይችል ጥቂቶች ወያኔ በሄደበት መንገድ እየሄዱ በጀንበር በአንድ ጀንበር ሚሊየነር ይሆኑ ይያየን ነው የሚሆኑበትን ሁኔታ ማስቆም ካልቻለ የገዛ አገሩ ህዝብ እንደ ህዝብ ጠቅላላ ተነስተው የገዛ አገሩ በገዛ አገሩ ባይተዋርነት ስሜት የሚሰማው ከሆነ የኢትዮጵያ ትልቁ እስከዛሬ ድረስ ያለፈችው ሁሉ ፈተና ማለፍ ትችላለች። ማለፍ የማትችለው ፈተና ቢኖር የኢትዮጵያን ህዝብ በገዛ ጉዳዩ ባይተዋር ያደረገ በፖለቲካ ስርዓቱና በህዝብ መካከለ የሚፈጠር ክፍተት በተለይ ባሁኑ ዘመን ትልቁ ያገር የህልውና አደጋ ነው። ይሄን የህልውና አደጋ ስንጨርስ ሌላውን የህልውና አደጋ በዝርዝር ማየትና መፍትሄዎቹን በፍጥነት ተግባራዊ ማድረግ የሚጠይቅ ነገር አለ። እሱ አሁን አጀንዳችን አይደለም። ልክ እንዳበቃ ግን የህልውና ዘመቻ ኢሚዲየትሊ መጀመር ያለበት ጊዜ ሊሰጠው የማይገባው ነገር ሌሎች የህልውና አደጋዎቿ ምንድናቸው ኢትዮጵያ የሚለው ጥያቄ ነው። ወያኔ ከቀበርን በኋላ